እኔም እየጠሯቸው እገኛለሁኝ። የእውነት ለእንደዚህ ያለ ክብር ስላበቃችሁኝ አመሰግናለሁኝ። ምስጋና ላቀለን በጣም ደስ ይላል። የአንተንም ቤተሰቦች እናከብራለን፣ እንወዳቸዋለን። ሁሉም በአንተ ጎን ሆነው ለሚተባበሩ በዚህ አጋጣሚ አንተ ከምታደርገው ጎን ለጎን ሆነው መከታ ሆነው ለሚሄዱ ብዙ የጀርባ አጥንት ሆነው ለሚጓዙ ቤተሰቦችም ደግሞ ትልቅ ክብር አለን። በጣም ከልብ ነው የምናመሰግነው። ናኒሻ ክበርልን፣ ከልብ አመሰግናለሁ። ስላየሁሽ ደስ ብሎኛል። እንኳን ደህና መጣሽ ብያለሁ። ናኒ ክበርልን እና ይህ እጅግ በጣም ደስ የሚል ነው። በመጀመሪያ ጥያቄን ስጀምር እኔ በጣም የሚገርመኝ ትልቅ ነገር አንድ ነገር አለ። ሶሻል ሚዲያን እንዴት ጀመርክ? ወይም አንተ ሶሻል ሚዲያን እንዴት አገኘኸው? እንዴት ጀመርከው? ለመጀመርስ ምን አነሳሳህ? የሚል ይሆናል። ሶሻል ሚዲያ ላይ ስትመጣ ይሄ በጣም አስፈላጊ ነው። ብዙ ሰዎች ሶሻል ሚዲያን እንደ ቀላል ነገር ያዩታል። ይህ ጥያቄ ደግሞ ቢመለስ እጅግ በጣም ጥሩ ነው ብዬ አስባለሁ። ከአንተ ተሞክሮ እና ከአንተ ልምድ አጀማመርህን ለቤተሰቦቻችን ብታስረዳቸው ደስ ይለኛል። ኦኬ፣ አመሰግናለሁ። ያው በመጀመሪያ ሶሻል ሚዲያ የጀመርኩት የዛሬ 10 ወር 12 ዓመት በፊት ነው። ፌስቡክ ላይ ነው የጀመርኩትኝ፣ ኦር እንደዛ አካባቢ ይመስለኛል። እንደ ኖርማል ሰው ትከፍታለህ፣ ሰዎች ትከታተላለህ። ስፔሻሊ በስደት ላይ ስትሆን የሀገርህን ሰው ታውቅበታለህ፣ ፍሬንድ ሪኩዌስት ትላላካለህ እያለ ነው እንግዲህ ወደ ፔጅ ለብዙ ነገር መጠቀም እንችላለን። ለብዙ መልካም ነገሮች ልንጠቀምባቸው እንችላለን። ለመዝናናትም ልንጠቀምባቸው እንችላለን። በነገራችን ላይ ሰውን ማዝናናት ቀላል ነገር አይደለም። ሰውን ማሳቅ፣ የሰውን ፈገግታ ማግኘት፣ የሰውን ደስታ ማግኘት ቀላል ነገር አይደለም። በጣም ቀላሉ ነገር ሰውን ማስቀየም ነው። ስለዚህ እኛ በጣም ፈን እናደርግ ነበር እና በጣም ደስ ብሎኛል ሶሻል ሚዲያ መክፈቴ። የተከፋውበት ጊዜ የለም። እንዳውም በመክፈቴ በጣም ፕራውድ ነው የማደርገው። አንዳንድ ጊዜ ግን እንደዚህ በተለይ ፌስቡክ ወደኋላ መለስ ብሎ ሲያስታውስህ የዛሬ 8 ዓመት 9 ዓመት በፊትን ያላገባሁም ነበርና ከትዳር በፊት የነበረው ጊዜ ለካ እንደዚህ አድርጌ ነበር እንደ የምላቸው ነገሮች ይኖርና አሁን ኢቨን በወጣትነት ያለን ሰዎች አሁን የምንሰራው ስራዎች ነገ ጠዋት ልጆቻችን ከፍ ሲሉ ያዩትና ወይም የሚያፍሩበት ይሆናል፣ ወይም የሚዝናኑበት ይሆናል፣ ወይም ደግሞ ፕራውድ የሚያደርጉበት ነገር ይሆናልና ሶሻል ሚዲያ ስንጠቀም በተቻለን መጠን ከፍ ስንል የማናፍርበት አይነት ስራ ብንሰራ ብዬ አስባለሁ። ስለዚህ ሶሻል ሚዲያ ከፈትኩ እንግዲህ የዛሬ 8 ዓመት 9 ዓመት ነው። በጣም የሚገርም ነው። እንግዲህ በሶሻል ሚዲያ አንደኛ ያስቀመጥነውን ነገር ሰምታችኋል፣ እናገኛለን። ምን አስቀምጠን ሄደናል ሶሻል ሚዲያ ላይ? የሚያሳፍር ነው? የሚያስፈራ ነው? ወይስ ሰዎችን የሚገነባ ነው የሚለውን ነገር ደግሞ ዞር ብለን እንድናይ የሚያደርግ ነገር ነው አሁን እየነገረን ያለ። ከዛሬ 8 ዓመት በፊት ያለውን ከትዳር በፊት የነበረውን ቆይታውን ሲገልጽልን ያስቀመጠው አዝናኝ ቁም ነገር ያላቸው ፕሮግራሞች አድርጎ ያሳለፈውን ነገር ለዛሬ ሲያዩ ተመልሶ ውስጡ ምን ያህል ደስ እንዳለው ለምንፈልገው ነገር መጠቀም እንደምንችል ለመልካም ነገር ካሰብን መልካም ነገር ላይ መቀየር እንደምንችል ነግሮናል። እንግዲህ በጣም ደስ የሚል ነው። ይህን ነገር ይህን ተሞክሮ ስላጋረህን ክብርልኝ በድጋሚ እላለሁ። ወደ የሚቀጥለው ጥያቄ እስቲ ልለፍ። ከማለፍ በፊት አንድ ጥያቄ ያው መጠየቅ ግድ ይላል። በሶሻል ሚዲያ ላይ ቁም ነገር መስራትና መሬት የወረደ ወይም ስራ መስራት ይቻላል ብለህ ታምናለህ ወይ? ይህን ነገር የሚሰሩ ስራዎችን መልካም ነገር ብትናገረን ለእኛም ለምንከታተለው ሁሉ ትምህርት ይሰጠናል። እኛም በሶሻል ሚዲያ ላይ መልካም ስራ ሰርቶ ማለፍ ይቻላል ወይ? ለምሳሌ በአካል ባልተገናኘህበት ቦታ ባልተዋወቀው መልኩ ባላየኸው መልኩ ከብዙ ሰዎች ጋር ትገናኛለህ። ከተገናኘሃቸው ሰዎች ጋርስ ምን ያህል መልካም ስራ መሬት የወረደ ወይንም በተግባር የሚታዩ ስራዎችን ሰርቶ ማለፍ ይቻላል ወይ የምለውን ጥያቄ እስቲ በቤተሰቦችና በእኔ ስም አቀርብልሃለሁ። ጥሩ። ሶሻል ሚዲያ ላይ መልካም ስራ ሰርቶ ማለፍ ይቻላል? ያው ይቻላል። ሶሻል ሚዲያ እንዳጠቃቀምህ ነው የሚውለው። ሶሻል ሚዲያስ ላይ ያገኛቸው መሬት ላይ ወርዶ መልካም ስራ? አዎ፣ በጣም ብዙ ክፉ ሰዎች እንዳሉ ሁሉ በጣም ብዙ መልካም ሰዎች አሉ እዚህ ምድር ላይ፣ ሶሻል ሚዲያ ላይ ብቻ አይደለም።
እንግዲህ አንተና አመራረጥህ ነው። ጓደኛ መምረጥ መቻል አለብን። የምንውልባቸው ቦታዎች መምረጥ አለብን። አንተ ስለ ዘር ፖለቲካ የሚወራበት ቦታ ከሆንክ ትለከፍና አንተም ወደ ዘር ፖለቲካ ነው የምትገባው። ሃይማኖትን ከሃይማኖት የሚያባሉ ሰዎች ጋር የምትል ከሆነ፣ እናት የምትሰደበት ቦታ ላይ የምትል ከሆነ አንተም ትለከፋለህ። የምትውልበትን ቦታ፣ የምትመርጣቸውን ጓደኞች፣ የምታቀርባቸውን ሰዎች፣ ለአንተ የምታደርጋቸውን ሰዎች መምረጥ መቻል አለብህ። በእውነት ነገር ካልከኝ ከኔ የራያ ልጅ ነኝና ከኔ አብሮ አደጎቼ በላይ ሶሻል ሚዲያ ላይ ያገኘኋቸው በጣም ምርጥ ወንድሞቼ ይበልጥ እነዚህ ምስክር ናቸው። ለምሳሌ አህመድ ወሎ ቲዩብ ይበልጥ ብዙዎቻችሁ ታውቁታላችሁ። እነ አይመኒታ፣ እነ ሙሃጅሩ አቡከውሰር፣ እነ ታጠቅ ሚዲያ በአካል የምንተዋወቃቸው በጣም ብዙ መልካም እህትና ወንድሞቼን አፍርቼበታለሁ። ሶሻል ሚዲያ በመክፈቴ የእውነት መሬት የወረደ ስራ መስራት ትችላለን። ሶሻል ሚዲያ ላይ ምን ይጠቅማል ለሚሉ ሰዎች አንድ ነገር ልንገራችሁ። ቅድም እንዳልኳችሁ ሰውን ማሳቅ መልካም ነው። ሙያ የሌላት ሴት ገብታ ከሶሻል ሚዲያ ገብታ ጥሩ የሆነ ባለሙያ ሆና መውጣት መልካም ነገር ነው። ጥሩ ጥሩ ነገሮችን ሰምቶ መውጣት ለጆሮም ራሱ ይሄ መልካም ነገር ነው። በተቻለን መጠን ሶሻል ሚዲያ እንዳዋዋላችን ይወስነዋል እንጂ ሶሻል ሚዲያ የእውነት መሬት የወረደ ስራ መስራት ይቻላል። ለምሳሌ እኔ በህይወቴ አሻራ አድርጎብኝ ያሳረፈው ብዙ ነገሮች አሉ። በተለይ በእርዳታ ስራ ላይ በጣም ብዙ ነገሮች አሉ። እኔ በህይወቴ አሻራ አሳረፍኩ ብዬ የማስበው ግን ታስታውሱ ከሆነ ጆርዳን ላይ ከሌሊቱ ጆርዳን ላይ ሶሪ፣ እንግዲህ ስልክ የተደወለብኝ ነው። ከሌሊቱ 10 ሰዓት ላይ አሰሪዋ እኔ ወደ አሜሪካ በረራ ስላለኝ ሰራተኛ ግደሏት እና በከትክታችሁ ወደፊትም በዛ መልክም እምሰራ ያድርገኝ ዘንድ ምኞቴ ነው። በጣም አሪፍ። ይሄ በጣም የሚገርም በጣም ነው። እጅግ በጣም ደስ የሚል ነው። ብዙዎቻችን ሶሻል ሚዲያን ለመጠቀም ወይም ጊዜ ለማጥፋት ብቻ ሳይሆን የምንገባ አእምሯችንም ሪላክስ አድርጎ ነፃ ሰው ሆነን መልእክታችንን በሚገባ ለሕዝባችን ማስተላለፍ ነው። ያን ትልቅ ወንድማዊነትና ሰብአዊነት ሰው መሆናችንን የሚገልጹ እጅግ መልካም የሆኑ መልእክቶችን ሰምተናል። በጣም ሰውኛ የሆነ በቃ ማንንም የማያበላልጥ እንደዚህ ነገኛም የምንደርስበት ቦታ ስለሆነ እጅግ በጣም አስፈላጊ ስራ ነው። በርቱበት፣ ቀጥሉበት። ቤተሰቦች መሳተፍ የምትፈልጉ ካላችሁ በዚህ አይነት መልካም ስራ እንድትሳትፉ ግብዣችን ነው ብዬ ነው ማስበው፣ ግብዣችን ነው። ይህንን መልካም ስራ ሰርተን እኛም ብቻ ሳይሆን የምንለውጠው ሀገርን የምንለውጥ ህዝብን የምንለውጥ እያንዳንዱን ሰው የምንቀይር ይሆናል ብዬ አስባለሁ። ክብርልን ወንድማችን፣ በሰጠኸው አስተያየትና ስለሰጠህን መሬት የወረደ ስራ ተሰርቶ ተናግሮናል። በእህታችን ምሳሌ ተቆራርጣ እንድትጣል ያለችውን እህታችንን በዚህ አጋጣሚ አንድነትና ህብረት ኖሮን በዚህ መልኩ ህይወቷን ማትረፍ ቀላል ነገር አይደለም። ህይወቷን መታደግ ቀላል ነገር አይደለም። ከልብ ነው፣ በጣም ነው የምናመሰግነው። በጣም ክብርልኝ እላለሁ፣ አመሰግናለሁ። ውድ ቤተሰቦቻችን ታብታብ እያረጋችሁ እሱ ጋም ያላችሁ እኛ ጋም ያላችሁ ታብታብ እያረጋችሁ ፕሮግራሙን እንድትከታተሉ በግፍት ቤት ጥያቄ አልፋለሁ። የሚቀጥለው ጥያቄ የሚሆነው ሶሻል ሚዲያ ካመጣቸው አፖች መካከል ማለት ነው፣ ሶሻል ሚዲያ ካመጣቸው አፖች መካከል ውስጥ ከነዚህ መካከል ይበልጥ መልካም ነገር የሚሰራበት አፕ የቱ ነው ብለህ ታስባለህ? ብዙ አፖች አሉ፣ ብዙ ነገሮች አሉ፣ ብዙ ከምንሰራቸው ስራዎች ብዙ ነገሮች ስለሚታዩ ከነዚህ መካከል የተኛው አፕ ነው የተሻለ መልካም ስራ ለመስራት የሚያመችና ምቹ ቦታ ብለህ ታስባለህ? ሁሉም ሶሻል ሚዲያዎች እንዳዋዋልህ እንደ ስራህ ነው እንጂ ፌስቡክ ላይ እንደዚህ ነው፣ ቲክቶክ ላይ እንደዚህ ነው የሚል አመለካከት የለኝም። የእውነት ነገር ካልከኝ እኔ ሁሉንም መልካም ከሰራህበት ትጠቀምበታለህ። እኔ 380 ምናምን ሺህ የሚከተል ፌስቡክ ተከታይ አለኝ፣ ፎሎወርስ። በዛም ላይ በጣም ብዙ እህትና ወንድሞች ተገናኝተዋል። እኔ ምንም እየሰራሁ አይደለም፣ አድሚኖች ናቸው። መረጃ ይመጣላቸዋል፣ ሙሉ ቪዲዮን ይለቃሉ።
ያንን ቪዲዮ ይቀበላሉ፣ ፎቶውን ይለቃሉ። አባቴ ጠፍቶኛል፣ እናቴ ጠፍታኛለች፣ ወንድሜ ጠፍቶኛል የሚል መልእክት ይሰጣቸዋል። ያንን ፎቶ ይለቁታል። በእርግጠኝነት እንግዲህ እዚህ ያላችሁትና ወንድሞችም አላችሁ፣ ስፔሻል ኬያ ካለሽ 3 ቀን 4 ቀን ባልሞላ ጊዜ ውስጥ አለሁኝ፣ ስራ ሁኜ ነው እንደዚህ ነው የጠፋሁት የሚሉ ሰዎች የተገኙበት አጋጣሚ አለ። ፌስቡክ ላይ፣ ዩቲዩብ ላይ ያው ዩቲዩብ ጨለው አሪፍ ነው። ባይዘወይ ብዙዎቻችሁ እንትን እንድትሉት ዩቲዩብ አሪፍ ነው፣ ብሩ ዩቲዩብ ላይም ጥሩ ነው፣ ይሰራል። ያው ሶሻል ሚዲያ ላይ ተከታዮች እስካሉ ድረስ ማንኛውንም መልካም ነገሮች ማስተላለፍ ትችልበታለህ። ዩቲዩብ ላይ አሁን ለጊዜው ጋፕ ባደርግም በጣም ብዙ የተቸገሩ እህቶችን በሚዲያ በዩቲዩባችን አውጥተናቸው የተረዱበት መንገድ አለ። ቲክቶክ ከሁሉም በበለጠ መልኩ የመሰራጨት ኦፖርቹኒቲ አለ። ቲክቶክ ከሁሉም አፕሊኬሽኖች በበለጠ መልኩ የመሰራጨት አድቫንቴጅ አለው። ለምሳሌ መልእክትህ የሆነ ቪዲዮ ለቀህ መልእክትህ 500 ሺህ 600 ሺህ የሚታይበት አድቫንቴጅ አለ። ዩቲዩብ ላይ ይሄ ነገር የለም። ፌስቡክ ላይ ምናልባት ያን ያክል አይሆንም። ስለዚህ ማንኛውም ሶሻል ሚዲያ ላይ መልካም ስራዎችን ከሰራበት፣ ሶሪ እንግዲህ ጊፍቱ እያቋረጠ ነው። ማንኛውም ሶሻል ሚዲያ ላይ መልካም ስራዎችን ከሰራህበት የማትለወጥበት፣ ሰዎችን የማትለውጥበት፣ የማትረዳበት ምንም አይነት ምክንያት የለም። ፌስቡክ ላይም ዩቲዩብ ላይም ቲክቶክ ላይም ዋቴቨር፣ የተለያዩ የሶሻል ሚዲያዎች ላይ ሰውን መርዳት ከፈለክ መርዳት ትችላለህ። ግን አፋልጉኝ ማስታወቂያ፣ የታመሙ ሰዎችን ለማሰባሰብ እንዲሁም ደግሞ ቪዲዮ ቶሎ ተደራሽ እንዲኖር ይበልጥ እና ዝና ለማግኘት ደግሞ ከፈለክ ያው የበለጠ ቲክቶክ ጥሩ አፕሊኬሽን ነው ብዬ እገምታለሁ። በተረፈ መልካም ከሰራ ሁሉንም ቦታ ላይ መጠቀም ትችላለህ። በጣም ደስ ይላል። ሁሉም አፖች ቆንጆ ናቸው፣ አጠቃቀማችን ይወስነዋል ማለት ነው። በጣም ተደራሽና ፈጣን ነገሮችን ማድረግ ከፈለግን የት መሄድ አለብን? ወደ ቲክቶክ መተን ቶሎ መረጃ ማግኘትና ቶሎ ማሰባሰብ እንችላለን። ብዙ ሰዎችን በቀላሉ ተደራሽነት የማድረግ አቅም ይኖረናል ቲክቶክ ላይ ማለት ነው። እንግዲህ የቲክቶክ ተጠቃሚ የሆናችሁ ቤተሰቦች ቤታችሁንም እየከፈታችሁ እንደዚህ መልካም የሆነውን ነገር ለቤተሰቦቻችን ማዳረስ መደራረስ ይቻላል ማለት ነው። እንደ ቤት ነው የሚጠራው ማለት ነው። እኔ ሶሻል ሚዲያን እንደ አፕ ብቻ ሳይሆን እንደ ቤት ነው የሚጠራው። ምክንያቱም ሰው ከተለያየ ቦታ የምንገናኝበት፣ ከተለያየ ቦታ የምንሰባሰብበት ጥሩ ቦታ ስለሆነ መገናኛችን እዛም ስለሆነ ከተለያየ ዓለም ዙሪያ ላይ ሆነን በአጭሩ እዚህ ላይ እንገኛለን። ስለዚህ ይህን የመሰለ ቤታችሁን በጥሩ ነገር እንድንገነባ ምክራችን ነው። እንግዲህ ይህን ነገር ተጠቀሙበት ነው የምንለው። ሁሉም አስፈላጊ ናቸው። ክበሩልን። እስካሁን ድረስ በግፍት ራሳችሁ ቤታችን እያደመቃችሁ ያላችሁት ናንሻ አሉሻ፣ እንዲሁም ሰአዲ እነ ሐሚታ እንዲሁም ሌሎቻችሁም አላችሁ። ከስር ስማችሁን ያልጠቀስኳችሁ ክበሩልን። በጣም ከልብ ነው የምናመሰግነው፣ ስላየናችሁ ደስ ብሎናል። እናንተም እንግዲህ በቤታችሁ ከፍታችሁ እንደዚህ ይህ ፕሮግራም ይቀጥላል ብዬ አስባለሁ። ከብዙ ሰዎች ጋር እንድንገናኝ እፈልጋለሁ። ሚዲያን ለመልካም ነገር መዋል እንድንችል እየተጫወትን አእምሯችን እያዝናናን ቁም ነገርም እየሰራን የተቸገሩትን እያገዝን የምንሄድበትን መስመር ጥሩ የባቡር ሀዲድ ሆኖ እንዲቀጥል ማድረግ አለብን ብዬ አስባለሁ። ይህን ከማድረግ አንጻር እንደ ምሳሌ ይኸው ከአቡ አሚራ እንደሰማችሁት ነው፣ ብዙ ነገር ማለት ነው የሰማችሁትን እንግዲህ ማድረግ ይቻላል። ወደ አንድ ጥያቄ ልምጣና በዚህ ጥያቄ ላይ ወደፊት በህብረተሰቡ ላይ ምን ነገር ቢሰራ ወይም ምን ነገር መስራት ወይም ምን ነገር እንዲደረግ አቅድሃል? ትንሽ ቅድም ጀምርሃል ብዬ አስባለሁ። በዛ ዙሪያ ትንሽ ጨመር ብታደርግላቸው ለሁሉም ሰው እንደገና ቢነገራቸው ጥሩ ነው። እጅግ በጣም መልካም የሆነ ነገር ነው የሚቀርበው ማለት ነው። ወደፊት ለምታደርጉት ነገር፣ ላሰብከው ነገር እቅድህ ምንድን ነው? በሶሻል ሚዲያ ላይ በህብረተሰቡ ዘንድ ማድረግ ያሰባችሁት ወይም የታሰበው ነገር ካለ ጥሩ ነው። ያው እንደ ማህበረሰብ ከሆነ ስፔሻሊ የወሎ ማህበረሰብ ሰሞኑን በጦርነት ያለፈበት ማህበረሰብ እስከመሆኑ መጠን ባሏ የሞተባት 6 7 ልጆች ይዛ የምትበላው የምትልሰው የምትቀምሰው ያጣች እናት አለች። በጣም በሚያሳዝን ሁኔታ ብዙዎች ወሎን ሲያስቡ እንደዚህ ያሉ ነገሮችን አያስተባብሩም። ወሎን ሲያስቡ ትዝ የሚላቸው የወሎ ሴት ጥርሷ፣ ሰውነቷ፣ መልኳ እነዚህ ነገሮች ላይ ነው ፎከስ የሚያደርጉት። ስፔሻሊ ስለ ወሎ ሲነሳ ብዙዎች ውበት ላይ ነው የሚያደርጉት እና ወሎ ውስጥ ያሉትን ችግሮች ግን አውጥተው ወደ ሚዲያ እንኳ የሚያስተባብሩ ሰዎች የሉ።
በእርግጠኝነትም ነግር በጣም ብዙ ተፈናቅለው ከሌሎች ቦታ የመጡ ወገኖችም አሉ። እነሱን የሚያግዝም ሰው የለም፣ ፖለቲካ ለሚሆን ከፖለቲካ ውጭ ችግሮች አሉበት እዛ አካባቢና እዛ አካባቢ ያሉትን ወገኖቻችንን በተቻለ መጠን በተለይ እንደዚህ በጣም ትልቅ ችግር ያለባቸውን ባሏ በጦርነት ሞቶ ወር ደግሞ ባሏ የሌላት ሆና በጣም ከፍተኛ እናቶች ስድስት ልጆች ሰባት ልጆች ይዘው የሚበሉት ያጡ እነሱን በተቻለ መጠን ኢሕሳን ቻሌንጅ የሚለውን ከእነሱ ከፈል አድርገን ለእነዚህ ማህበረሰቦች ለተወሰነ ለማገዝ እንሞክራለን። ያው እንግዲህ እኛ አሁን በጣም ብዙ እየደከምን ነው። ሰው ሰርተ ሲያይህ ነው ሰፖርት የሚያደርግ እና ችግሩን ስታሳየው ነው ሰፖርት የሚያደርገን። ያለው ሳውዲ አረቢያ ነው፣ ጓደኞች ግማሹ ጀርመን ያሉት፣ አሜሪካም ያሉ አሉ፣ እዚህ ሳውዲ አረቢያ ኔጋ ያሉ አሉ። መሬት ላይ የወረደ ስራ እየሰራን ስላልሆነ ችግሩን አውጥተን እያሳየናቸው ስላልሆነ ሮጥን ያለ ነው። በተረፈ እዛ ሄደን መሬት ላይ ያለውን ስራ ስንሰራ ያለውን ችግር ስናሳየው ብዙዎች ሰፖርት እንደሚያደርጉን አልጠራጠርም። እውነት እናውራ ከተባለ ግን ዋናው የኛ ዓላማ ሰው ገፍቶ ጎዳና ላይ የወደቁ እናትና አባቶቻችን አሉ። በየቦታው ወድቀዋል። የሚለብሱት ልብስ እኔ አሁን ይህን ቀይሬ ሌላ ልብስ መልበስ እችላለሁ። እነሱ ሶስት ዓመት ሁለት ዓመት እዚው ልብሳቸው እነሱ ጋር ተባይ ያፈራባቸው ጸጉራቸው ሶስት ዓመት